سمي ميكياس تادس يبالال يمن سارو كاستاميد كاروي تيمي بالدرجة تالا باغروس تيمي مرات منتاف نو من سارو يا فر منتاف يا تمار كوت اون لاين لاينو تيما جمرا سري جرافيكس ديزاينر انا يا تاتو ارتست نبركوي باتاتو يا اسرامتنا كزابلاي باتاتو زوريالاي يتلايا يولم دوش نبروي جرافيكس ديزاين ماشالي ودا تاتو كاتونيا እንደገናም ደግሞ ወደዚህ ስራ እንደገባ የተለያየ ዲዛይን እንደቸለም መረርቶኛል ايه سرا زي اگر كميشطوت كتلايا يمنطافوچ ميلايو سوچ بميفلغوت ديزاين كالر كبيتاچوغا كسوفاچوغا كمغارجاغا كتلايا يو نغروچغا يي كالر مرچانا يتلايا يو يصوف يي ديزاين يصانات سلوچ يتلايا يو يميفلغوتن اينت يا درجت لوغوچ نو من سراو سراون تفلاغي ادرغبت مكنيات ساووچ يميفلغوتن ديزاين ماغنيتاچاونا قرص دمو شيب كنورمال كتلمدو منطاف ليت مالتو نو سراون دي فلغنا ودا غابيا لاي توداداريونن اندنغابيا ادرغو ወደዚ ስራ ስገባ እንደ ድንገት ነው መጀመሪያ የመሰለኝ በፋብሪካ የሚሰራ ነበር የመሰለኝ 6 እና ከዛ በላይ ሆነው ሲሰሩ ግን በደንብ ፔጃቸውን ገብቼ ቪዲዮአቸውን ገብቼ በማይበት ሰዓት በግለሰብ ደረጃ እንዴት ወደ ግሩፕ እንደቀየሩትና እንዴት ወደ ስኬት ወደ ተለልክ ስራ እንደሚቀየር ማይት ቼ ነው ወደዚህ ስራ ለገበያ ይቻልኩት ብዙ ሰዎች እኔንም ጨምሮ ቲክቶክ ወይም ደግሞ የተለያዩ ሶሻል ሚዲያዎችን እንጠቀመው የተለያዩ ነገሮች ለማየት ወይም ደግሞ እንደመዝናኛ ቤት ውስጥ ቁጭ ብሎ ምናምን ነው እንጠቀምበት የተለያዩ ዓለም ላይና ባገራችን ውስጥም ደግሞ ሶሻል ሚዲያን ወደ ስራና ወደ ገንዘብ ቀይረው የተለያየ ዓለም ላይ የሚሰሩትን ስራዎች ከነሱ ጋር ኮንታክት በማድረግ ወደ ገንዘብ መቀየር እንደሚቻል በዚህ ስራ ላይ ከገባው አንድ አመት ውስጥ የተለያየ ማቴሪያልና የተለያየ ለስራው የሚሆኑ ግብአቶችን አሟልቼበታለሁ ብዙ ኤክስፒሪየንስና ብዙ ደንበኞች አፍርቼበታለሁ የተለያዩ ሰዎች ከእቃ ከኛም ገስተው የሰለጠኑም አሉ ራሳቸውም ደግሞ ከተለያየ ቦታ ገስተው ከውጪ ማስመጥተው ሙያውን የከበዳቸውና ያቃታቸውን እኛ እያስተማረን ነው ሰኞ ሮብ አርብ ነው እናስተምረው ለሁለት ሰዓት ነው እናስተምረው መማርና ማዘዝ ለመፈልጉ ሰዎች ምንገኘው መማር መፈልጉ ሰዎች እቃውን ከኛ ማግኘት ይችላልላችሁ ከፈለጋችሁም ደግሞ እቃው ኖሯችሁ ስራው ከብዷችሁ ወደ ስራ መግባት ወደ ገበያ መግባት ያቃታችሁ ሰዎች እኛን ኮንታክት በማድረግ ስራውን በሶስት ቀን ውስጥ እናስተምራለን ተለምዶ ስሙ ርቼ የሚባል ሰፈርጋ የአብስራ ቢልዲንግ አንደኛ ፎቅ ላይ ነው ቢሮአችን ወርክሾፓችን ደግሞ ጀሞ 3 ወደ ባቡር ጣቢያ የሚወስደው መንገድ ጋር ነው ተማሪዎቹ ቢሮ መታችሁ የአብስራ ፎቅ ላይ
ወርክሾፕም ራሳችሁ በቀጥታ የምንሰራውን ስራ አይታችሁ መማርም ማዘዝም ትችላላችሁ። ስልክ ቁጥሬ 0912664815 ነው። ሌላ ተጨማሪ ስልክ ደግሞ 0922973715 ነው። ከዛ በተጨማሪ ቲክቶክ እና ኢንስታግራም አንድ አይነት ነው። ካስተሜድ ካርቤት የሚል ነው። ቲክቶክ ላይ የኢንስታግራም ሊንክ አለኝ። የተለያዩ ዲዛይኖችና ስራዎች በሁለቱ አማካኝነት ማግኘት ይችላሉ።